ጉዞ በሰማይ ቢሆንም ምድራዊ ራእይም ነበረው የዱር እንስሳት ጥበቃን በተመለከተ መረጃን በአፍሪካ ማዳረስ ና ለጥበቃው የሚውል ገንዘብን ማሰባሰብ አዳም ማትሬስ በኬንያ ብሔራዊ የዱር እንስሳት መጠለያ ካረፉት ሀያ አብራሪዎች መካከል አንዱ ነው ሀያ እኔ በዚህ ዝግጅት ላይ በመካፈሌ በጣም ደስተኛ ነኝ ተጠቃሚ ከሆኑት መካከልም አንዱ ነኝ ከዚህ በኋላ እንደዚህ አይነት የገቢ ማሰባሰቢያ ዝግጅቶች ይዘጋጃሉ የሚል ተስፋለኝ ስለ ዱር እንስሳት እንደዚሁም ስለ ዱር የሚዳረሰው መረጃም ለወደፊት ለውጥ ያመጣል የሚል ተስፋለኝ የዚህ ዝግጅት ዋነኛ ስፖንሰር የብሔራዊ አዋፋት ደህንነት ጥበቃ ወይም በርድ ላይፍ ኢንተርናሽናል ሲሆን ቮልቸር ወይም ጭልፊት በመባል የሚታወቀው የወፍ ዝርያ ቁጥር በአፍሪካ መመናመኑን በማስመልከት መረጃ ለማዳረስ ከፍተኛ ጥረት ለማድረግ ነው ዝግጅቱ የተዘጋጀው የአፍሪካው የጥንታዊ ወይም የቀደሙ ትናንሽ አውሮፕናሎች ውድድር ከሁለት ሳምንታት በፊት በግሪክ በምትገኝ ክሪት በተባለችው ደሴት ነበር የተጀመረው አርባ የሚሆኑት በበረራው የተሳተፉት ሰራተኞች በኢትዮጵያ ለበረራ ክልል ባልተፈቀደ ርቀት ላይ ሲበሩ በመገኘታቸው ማንነታቸው እስኪጣራ ድረስ ለሁለት ቀናት ተይዘው ቆይተው ነበር በውድድሩ ላይ የተሳተፉ አብራሪዎች ኬንያ ሲደርሱ በአየር ላይ ባደረጉት ትዕይንት ከታዳሚው ከፍተኛ አድናቆትን ማግኝተው ነበር ከዝግጅቱ አስተባባሪዎች መካከል ሪዝዋን ቨርጂ እንዳሉት በሀያኛው ክፍለ

በኬንያ የቱሪስት መስህብ የሆኑትን ቦታዎች ለዓለም አቀፍ ጎብኚዎች እንደማሳያ ነበር ይህን ዝግጅት ያሰናዳ ነው እንደምትመለከቱት ለማየት የታደመው ህዝብ ከፍተኛ ነው እንግዲህ ይህ ሁሉ ተመልካች ለአለም የተመለከቱትን ያደርሱልናል ኬንያ ታላቋ የጎብኚ ማዕከል እንድትሆን ነው ፍላጎታችን ሰዎች ወደ ኬንያ ለመጎብኘት እንዲመጡ እንፈልጋለን ጥንታዊ አውሮፕናሎችን በማብራል ላይ የሚገኙት የበረራ ሰራተኞች እስካሁን አምስት ሀገሮችን ዞረዋል ተጨማሪ አምስት ሀገሮችን ካካለሉ በኋላ በታሐሳስ 17 የመጨረሻ ማረፊያቸው ታውን ይሆናል